አንድ ይታ ተዳክሜ አይኖችሽ ባይኔ አለመ አልኩኝ ፍዝዝ ገና አንቺን ሳይ የኔ አዲስ ነው ይሄ ጸባይ አንድ ይታ ተዳክሜ አይኖችሽ ባይኔ ስሜ ተጋገመኝ ልቤን እንዴት አዲስ ፍቅር አይኔ ስሜት ፈጣሪ ሆይ ብቻዬን መሆን መሮኛል። የህይወቴን አጋር፣ የልጆቼን አቃፊ፣ የዘላለሜን በህልም ያሳየኝ ነገ ተነስቼ ፈልጋት ዘንድ አሜን። ሰላም ነው የኔ ፍቅር። አንተ ያያያተልም እንዴ? ራስ ያያያተልም እንዴ? ብራዘር መሩኛል እኔ ነገር አፈልገኝ። እኔ ተመረቄ ስራ የለኝም ካንተ በላይ ነው መረረኝ። እኔ ከሶስተኛ ክፍል ለሽንት ብዬ እንደወጣው አልተመለስኩም በጣም መሩኛል። ይኸውልህ ቅድም ሶስት ሰዎች ጅሊ ሰውሩ ሞከሩት አልተሳካላቸው። የሆነ ቀን እንቅፋት መጣኝ ተናደድኩ ሶስት ሰው ነው የገደልኩት። የተሰገዶ ሲለ ሁለት ስራዎች ይቀርቦልኛል። የሆነ ቀን ጮኩ ማለት ነው። እሺ እና ሁለት ሰው ሞተ ሁለት ሰው ተሰደደ ሁለቱ የት እንደደረሱ አይታወቅም ምናምን። ኦኬ ይኸውልህ እኔ የሆነ ጊዜ ሽንኩርት ከተፍ ማለት ነው ማርያም ጣቴን ከተፍ አደረኳት። ኦኬ ቀጥል መክተፍ ቀጠልኩ አየሁ አይደለም ምን ሆነ አደገ። እዴ ዱ አማ አንተ በቃ መተውቅ በቃ መናናቅ ሆነ አይደል ጭራሽ ትናፈኛለህ ሳትታጠብ። ይኸው ብብት እራሱ እንዴት እንደሚሸት ይኸው እግሬ ነው አሁን በዚህ እግሬ ትመጣለህ እኔ ጋር የኛ ጽዱ እናተን እንኳን በሽታ ደፋት በለባበሰ በስሏል። አረማዲ ቆላፈኛ አረማዲ ነው ነበር እሺ እኮ ሸትቼ እንኳን አይደለም አንተ እስቲ እቺን ጠጅ በቃ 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 የሙሽ ነሽ ነገጭ አጥ እቺን ቀምሽ እንተኛለን ደግ። A few moments later እኔ ለፈንክ ፈሽቦች በለሻቲ አጠጣማ አይደል አንተ ጨጓራህን ያማሃል። አዎ ምጥጥ ነው እንጂ እንደዛ ምን ወደድኩት አራዛ እንዳታስታውከብኝ። እሺ ሲያስጠላ እንደዚህ እርጉ ዲኔ ቀጫኝ ባለፈው። እሺ ተማሪዎች እንዴት ናችሁ? ምን ተማሪ አለ ብለህ ነው ቲቸር? ደህና ነን ደህና ነን። እሺ ለማንኛውም አቴንዳንስ ልጥራ። አንድ ቁጥር አንድ ቁጥር የለም ቲቸር አብዷል አብዷል። እሺ ሁለት ቁጥርስ? ሁለት ቁጥርም አብዷል። እሺ ሶስት ቁጥር ቤርሳቤት ናታ? ሶስት ቁጥርስ? አዎ ቤርሳቤት እንኳን አርግዛለች ቲቸር ያርግዛለች። እሺ አራት ቁጥርስ? ሞቷል ቲቸር ሞቷል እሱ። እንዴሽ 5 6 7 8 የት አላችሁ? አብዷል አብዳለች አብደናሉላችሁ አብደናል። ምን አለበት ለኔ አንድ በከዛልኝ ነው እቺ ስግብግብ የሆነች ልጅ። አህ ሄም ደሳለኝ ሲያምር አይስክሪሙ በእናትሽ። ምን ነው እ ምን ምንም ምንም አህ ግማሽ ቤክ ነው ተፈጋለ ሲያምር ተፈጋለ እሺ አብ አህ ሳይክ የኔ ነው እቅርታ
ብቻ ይሪና ለራስ አንተ ምን ታውቃለህ? ዝም ብያው ፊሽ ነገር ሆዳ አይ ሚን ሰልፊሽ ማነው ሆዳ ማኪን ሾዳ እስኪ አሁን ሪሞት ስጭኝ። ለምን ሪሞት ስጭኝ? ድምጹ ልቀንስበት። ብጫለ ድምጽ? አዎ ብጫለ ድምጽ። ያ የኖ ቲቪ እና ምን ይጠበስ አምጪኝ። ትንሽ ቀነሰው። ምን ሆነ? ግን እንዳትቀይረው። አልቀይረውም አቦ ዝም በይ። እሺ ናሩቶ ታይም ናሩቶ ታይም ነው እንዳትቀይረው። ዝም በይ ይሪያዩ ጥዩ ማ ወይኔ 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 ብለብሮ ማማማ ምትሎች ልጅ ልጅ አይት ነገርሽ ስምብይ እንኪ ሽንኪ አረ ምንድነው ግን ቤቱ ምሽተው ወይ ወይ ወጣ እንዴ ና ና ና ተቀባ ና ቁጭ በል ተቀባ አይ አይ ይቅርብኝ ይቅርብኝ ወይ ታንክ ዩ ይቅርብ ናብያ እስቲ ምትመስለው ነው አፈር አፈር እኮ ነው ምንመስለው ፊቴ ነው ፊቴ ነው ጸጉሬን እንኳን ይውስ አረ እንደው ትንሽ ተቀባበት ና አመደምማ ይሉ አይ አልቀባ ተቀባለ አልኩ ተቀባ ና ና አልቀባማ እንኳን እንዴ በቃ አልቀባ እንዴ እስከመቼ እንደዚህ ያርክሽ እርግጠኛ ነህ ፕሮሚስ እቺን አሁን ማታ ትታጠባታለህ ውበት ነው የሚመጣው ውበት ቢያንስ እስቲ ኢንስታግራም ላይ ፎሎ አርጉ ህይወት ዘመኔ አንድም ቀን ለሰው አልቀሰሉ ብያስ በላቅ ለሰው አላለቀስኩም በርግጥ this stupid ass bitch yes look at me can you see this this motherfucker ያ ሞዶ ልጅ ነው የሚያስለቅሰኝ ማሚ አው ትላንት እኮ አልተመቸኝ ነበር እኔ ድምጻዬ ነኝ ስልሽ አላመንሽም አው እንደውም ላንቺ አሪፍ ዘፈን አዘጋጃለሁ የሆነ ደስ የምትዘፈን ዘፈንልሽ እውነት አታምኚኝም ያ ፈቀረሽ አይኔ አሻግሮ ያይሻል የናፈቀሽ ልቤ ሲያስብሽ ያመሻል አይ ውበት አይ ቁመና ሁሉን አድሉሻል አያም ለኔ አያም ለኔ እንዴት ይሻልሻል ወይኔ ግግር አላውቅ አንደበቴም ዝግ ነው የቀየው ጉረምሳ አንቺን አሳቢ ነው ሰማሽው ፍቅር አይ ሳውራና ስለፍኝ ለኛ ነው ረፍት ያርክሽ ነው ግን እናቴ የሆነ መቅረጫ ነገር ይዘሽላኔ አንተ አጎቴም እኮ እንደዚህ ሆኖ ነበር ይሞት በቃ ብራዘር ልንለይሽ ነው አው ይልቀው አክሱቱ የባለፈው ልጅ ነው ሽፈና ሰኮራስቲ አንቺ ካል ብላሻት ዝም በል ባካ አንተ ትላንት ያርሰናን ጫው አይቷል አረ ላንት ይሄም እኮ ነው የተበላሁት ጫጓሬ ሲቃጠል አደረበናት ፋዘር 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 ነው ፋዘር ሄሎ ዳድ ሄሎ የት ነው ያለከው አይ እዚ ወንድሜ አባት ሞቶ ለክሶ ሄደን ነው አንተ እዛ ጋር ኢሊ ባመጣበና እቃን ሰብስብ ይሰናቢ ሰናቢ ምን አረበና ሰው ትግል ሰብስብ ነው ስኪ ሰብስብ ትግል ነው ባልጣበና በርቴ በርቴ አባቴ አባቴ በርቴ የናቴ ተውበና ምን ፈለክ በርቴ አራ በርቴ አባቴ አዲስ ጅላስ መጥቷል ይላል አባቴ ምን አገ አንተ ወዴ ወዴ ዛራ አዲስ ጅላስ ያስተውቂ ነው ምን ይሄ አውራን ራቅ ብለ አውራን በርቴ አራ አራ ደሞ ኮፍዮ ያበደኩ ነው በስማ እንዴ ኮፍዬ አባቴ ይላል በእናት ጃኪ ጃኪ ታበቃ ገብታለች እኮ አባቴ አራ በስማም ጃኪ ወዴ ስልኪን አባፋ ወይ ነው አባቴ ራምኑ ነው በእናትህ ሲያት የመጀመረው ነው አይሰፈር አስጨነቅኩ ሲያባቴ በእናትህ እንዴት አይነት ጎበሰ አሊ ጋር መሰለም ወስደ ዋጋው ትንሽ ይወደድብሃል እንጂ በጣም ጎበሰ አሊ ነው ችግር የለውም ለዋጋው ዋናው ምርጥ አርጎ ይሳለኝ እንጂ በጣም ጎበዝ ነው ስለ ይቅርታ ሳናንኳኳ ገባን ችግር የለውም ግባ ግባ
ጓደኛዬ ስለ እንደስለው ነበር ዋጋው ውድ እንደሆነ ነግረዋል አዎ ነግረዋል ቶሎ ብላ ልጁን ጥራው እሺ ካርተር አቤት አቤት መጣው ና ግባ እንጂ ደ ግባ ቁጭ በል ቶሎ ልዛለ ታቱዬ ግን ቢገባ ደስ ይለኛል አትጨናነቅ ሁሉም ይገባል የማይገባ ነገር የለም እሺ እሺ እዚህ ጋር በጣም በላኝ ለካካት አአአ አትንቀሳቀስ እንዳትበላሽ ሰው አሁን አሁን ደሞ ምርር ይያለኝ የመጣው አንተ ጉዳይ ያንተኛው ከመሰሎቹ እኩል የመራቢያ አካል ተብለ ትጠራለህ አንተ ግን ስራሽን ትብቻ ምን ተነ ደሞ ልክ ልጅ በልጅ አርጋ ያስከበርከኝ መስል ማልዳ እየተነሳ ላይ ለቆመ ትርትር ትላለህ ምን ተነ የፍየል ጭራ የመስል ቀና ብሎ መቅረት የምሬን እኮ ነው አኔ ምንም ባህሪው ሊገባኛል ቻለ ሲያገኝ የሚተኩሰው ይከሸፈ ሳጣ ያዙ ይልቀቁኝ ለያዝ ለገላጋይ ማስቸገር አኔ አሁን አሁንማ ቀና ባለ ቁጥር ጥራሽ ሊያናግረኝ እየመሰለኝ ስቅቅ